ሻሎም ሐዋርያ ዘላለም ነኝ። ባለፈው ጊዜ እንዳልኳችሁ ዛሬ ስለ መዘጋጀት ሚስጥር እንነጋገራለን። ምንድነው መዘጋጀት? መጽሐፍ የሚናገርበት ሐሳብና ካለንበት ሁኔታ ተነስተን አዲስ ለሚፈጠረው ለመለኮታዊ አጀንዳ እንዴት መዘጋጀት እንችላለን? ዝግጅት የሚለው ሐሳብ ራሱ ትርጓሜውና ቃሉ ምን ላይ ያተኮረ ነው? በአንደኛ ደረጃ ስለ ዝግጅት ስናወራ የምናወራው ገና ስላልመጣ ቀን ነው፣ ስላልተገለጠ ዘመንና ጊዜ ነው። አንድ ሰው ባልተገለጠ ባልመጣ ዘመን ራሱን ያዘጋጃል። ለምሳሌ አንድ ሰው ዩኒቨርሲቲ ይገባና ሕክምና ያጠናል። ሕክምና እያጠና ያለ ገና ዶክተር አልሆነም፣ ወደ ዶክተርነት እየሄደ ነው። እያደረገ ያለው ለዶክተርነት የሚያበቃው አቋም፣ አስተሳሰብ፣ ብቃት፣ ችሎታ እንዲኖረው ነው። በሽተኛውን ሲያገኘው በሽተኛውን የማከም ጉልበት፣ የማከም እውቀት፣ የማከም የማዳን የመለየት ወይንም በእያንዳንዱ ሕክምና ላይ የሚጠየቀውን ሐሳብና ክህሎት ይዞ ለመገኘት ለሰባት ዓመት በዩኒቨርሲቲ ውስጥ ያልፋል። በእነኛ ዓመታቶች ውስጥ በሚቀጥለው ጊዜ ሊሰራበት፣ ሊጠራበት፣ ሊከብርበት፣ ሊበለጽግበት የሚችለውን የዶክተርነት የሕክምና ጉልበት በትምህርት ቤት ውስጥ ያገኛል ማለት ነው። ስለዚህ አሁን ዝግጅት ብለን ስንጠራ ላልመጣ ቀን፣ ላልተገለጠ ስልጣን፣ ገና ላልመጣ ክብር፣ ላልመጣ ስርዓት ያንን አስቦ አሁን የሚደረግ እንቅስቃሴና ዝግጅት ማለት ነው። እናንተ በተዘጋጃችሁ መጠን ነገ በዛ ስፍራ ላይ የሚመጥን እውቀት፣ የሚመጥን ክብር፣ የሚመጥን ኃይል፣ የሚመጥን አቋም ይኖራችኋል ማለት ነው። በእነኛ ነገሮች ላይ ትክክለኛ አቋምና ስፍራ ላይ መገኘት እንድትችሉ ራሳችሁን ማዘጋጀት አለባችሁ ማለት ነው። በመጽሐፍ ቅዱስ ውስጥ ታውቃላችሁ፣ የተለያዩ ሰዎች በተለያየ መልክ እግዚአብሔር እንዳዘጋጃቸው ይናገራል። እግዚአብሔር አምላክ ስለሚመጣ ዘመን ያዘጋጃቸው ሰዎች አሉ። ለምሳሌ ዳዊትን ብትወስዱት ዳዊት ገና እግዚአብሔር እንደቀባው ወደ ቤተ መንግስት አልሄደም። ገና እግዚአብሔር እንደቀባው ንጉሥ ሆኖ አልተገለጠም። እግዚአብሔር እንደቀባው ሳኦልን አውርዶ ሳኦልን ገድሎ ከዛ በኋላ ዳዊት ወደ መንግስት ኃይል አልመጣም። ዳዊት መዘጋጀት ነበረበት። ዳዊት መስራት ነበረበት። ዳዊት በሚያልፍበት መንገድ ውስጥ ማድረግ ያለበት፣ መለማመድ ያለበት፣ ኦርጋናይዝ ማድረግ ያለበት፣ ነገሮችን በትክክል መስራት የነበረበት የፕሮሰስ መንገድ ነበረው። ሰዎች ይሄ ነገር ስለማይገባቸው ከዝግጅት ጊዜያቸው ይልቅ የስራ ጊዜያቸውን፣ የክብር ጊዜያቸውን ቁጭ ብለው ይጠብቃሉ። ያንን በመጠበቅ የሚመጣ ነገር የለም። አንተ ለዛ ነገር የምትበቃ አድርጎ እግዚአብሔር ካዘጋጀህ በኋላ ነው ያንን ነገር በእጅ የሚሰጠው። ያልተዘጋጀ ሰው በሌላ ስብዕና ቦታው በሚጠይቀው አቅም መጠን ሳይሆን በሌላ አቅምና ስርዓት ቦታው ላይ ገብቶ መገኘት ማለት ነው። ለምሳሌ አሁን እኔ ነጋዴ ብሆን በንግድ ዓለም ውስጥ እያለሁኝ የንግድ አስተሳሰብ ይዤ፣ የንግድ ጥበብ ይዤ፣ የንግድ እውቀት ይዤ በሚቀጥለው ዓመት ፓርላማ ገብቼ ፖለቲከኛነትን ብጀምር፣ ፖለቲከኛነትን ባስብና ባደርግ ዝግጅት ስለሌለኝ የንግድ ሐሳብ ነው ማለት ነው ፓርላማ ውስጥ ማራመደው፣ የንግድ ወሬ ነው ማወራው፣ የንግድ አቋም ነው ያለኝ፣ የንግድ አይነት ቀመር ነው የምናገረው። መፍትሄ ስፈልግም በንግድ ሲስተም ነው የምፈልገው። ቦታው የሚጠይቀውን አይደለም እያደረግኩኝ ያለሁት ማለት ነው። ምንድን ነው የጎደለ? ለምንድን ነው በፓርላማ ሌቭል ራስን ያል? ስላልተዘጋጀው ነው። ያልተዘጋጀ ሰው ቦታው በሚገለጥበት ጊዜ ለቦታው የሚመጥን አቋምና ጉልበት አይኖረውም። ስለዚህ የመጀመሪያ ነገር በሕይወታችሁ ላይ ማድረግ ያለባችሁ የምትገቡባቸውን ዘመኖች፣ የምትገቡባቸውን ጊዜዎች፣ የምትሄዱባቸውን መንገዶች
ካወቃችሁ በኋላ ለዛ ነገር የሚመጥን ዝግጅት ያስፈልጋል። ዝግጅት በሌለበት እንግዳ ነገር ይሆናል፣ እድል ይሆናል፣ አጋጣሚ ይሆናል። ማንም ሰው ህክምና ተምሮ ሜካኒክ መሆን አይችልም። ህክምና ሲማር እየተዘጋጀበት ያለው ብቃት፣ እየተዘጋጀበት ያለው አስተሳሰብ በቀጥታ ህክምና ላይ ገብቶ እንዲሰራ ነው የሚያደርገው። ሜካኒክ ላይ ከሄድክ እንዴት ብለህ ትሰራዋለህ? ባልተዘጋጀህበት ነገር መጠሪያ ስልጣንህ፣ ችሎታ፣ ጉልበትህ፣ ብቃትህ መሆን አይችልም። ስለዚህ ወገኖቼ በህይወታችሁ ላይ እድልን መጠበቅ አቁማችሁ፣ የነገርን ፕሮሰስ መጠበቅ አቁማችሁ ማሰብ ያለባችሁ ስለ ዝግጅት ነው። የኢትዮጵያ ህዝብ በጣም በእድልና በአጋጣሚ በሚሆን የህይወት ስራ ተካፍሎት ያምናል። በአጋጣሚ የሚሆኑ ነገሮች፣ በእድል የሚሆኑ ነገሮች የህይወት ብቃትን አይሰጧችሁም፣ የህይወት ችሎታን አይሰጧችሁም። የህይወትን ጉልበት የሚሰጣችሁ፣ የህይወትን አቅም የሚሰጣችሁ የተዘጋጃችሁበት ነገር ነው። ዝግጅት ላይ በምታደርጉት ልምምድ ነው። ዝግጅት ላይ ትሳሳታላችሁ፣ ዝግጅት ላይ ትወድቃላችሁ፣ ትነሳላችሁ። ዝግጅት ላይ ገና ሰውነታችሁ ስላለመደ ጉልበት ይጠይቃል፣ ብዙ ዋጋ ያስከፍላችኋል። ዝግጅት ላይ የተለያዩ ፕሮብሌሞች ሊገጥሟችሁ ይችላሉ። ነገር ግን እነኛ በዝግጅት ጊዜ የምታሸንፏቸው የፕሮብሌም አይነቶች በውድድሩ ጊዜ በስፍራው ላይ በቀላሉ እንድትወጡት እንድታሸንፉ ያደርጋችሁ። እስኪ እንደዚህ አስቡ። እኔ ስፖርተኛ ነበርኩኝ፣ ቴብል ቴኒስ እጫወት ነበረ። ወገኖቼ ቴብል ቴኒስ ገብተህ ስትጫወት 30 ደቂቃ አሊያም አንድ ሰዓት ይፈጅብሃል ለውድድር። ጥሩ ጎበዝ ተጫዋች ከሆንክ በውድድሩ ቤስት ኦፍ ፋይቭ አለ፣ ቤስት ኦፍ ስሪ አለ። ቤስት ኦፍ ስሪ ከሆነ 2-1 እስክትሸናነፍ ወይም 2-2 እስክታሸንፍ ድረስ ትሄዳለህ። ቤስት ኦፍ ፋይቭ ከሆነ 3 ቀድሞ እስኪሞላ ድረስ ይጠበቃል። 5 ጨዋታ ልትጫወት ትችላለህ። ስታሸንፍ መጨረሻ ላይ 5ኛውን ጌም የሚያሸንፍ ሰው 3-2 ያሸንፋል ማለት ነው። እንደዚህ ረጅም ጨዋታ ልትጫወት ትችላለህ። ነገር ግን ወገኖቼ ጊዜ የሚፈጀው ውድድሩ አይደለም። 5 ጨዋታ በአንድ ጊዜ የምታደርገው ጨዋታ እሱ አይደለም። ትልቁ ነገር ቴብል ቴኒስ ላይ ትልቅ አቅም የሚጠይቀው ትሬኒንግ ነው። በቀን 5 ሰዓት በቀን 8 ሰዓት ትሬኒንግ የሚሰሩ ሰዎች አሉ። በቀን ትሬኒንግ ሲሰራ ደግሞ እዛ ጌም ላይ ሳታውቀው በዚህ ሰጡ አይደለም። ትሬኒንግ ላይ በአንድ በኩል አመታትህን ማስተካከል፣ በሌላ በኩል ስትሰርብ እንዴት ትሰርባለህ? የምታረጋቸውን ነገሮች ደጋግመህ ታረግና እነኛን ያረካቸውን ልምድክ ሲሆኑ ብቃትክ ሲሆኑ አይምሮክ ሲሰለጥን ከዛ በኋላ ገብተህ ትጫወታለህ። ማን ነው ከኛ መሃል ወገኖቼ ህይወቱን፣ ኑሮውን፣ ትዳሩን፣ ቤቱን ራሱን እያስለመደ የሚሰራ ራሱን እያስለመደ የሚያደርግ? የሰው ልጅ ታውቃላችሁ በባህሪው የሚለምድ ነገር ነው፣ ለማዳ ነው። በልምድ በጣም የተሞላ ስራ መስራት የሚችል ነው። ሰው የማይችለው ነገር የለም፣ የማይለምደው ነገር የለም። አይታችኋል፣ ስፖርተኞች በፍጥነት ሲገቡ፣ ለምሳሌ ቦልትን ብትወስዱት፣ ይሄ ቦልት የሚባለው ጃማይካዊ ሰው 100 ሜትሩን በ9 ሰከንድ በመግባት ሪከርድ ይዟል። ይሄ ሰውዬ በአንድ ሰከንድ 11 ይሮጣል ማለት ነው። 11 ሜትር ይሮጣል ማለት ነው በአንድ ሰከንድ ውስጥ። አንተ አንድ ስትል እሱ 11 ሜትር ሄዷል፣ ሁለት ስትል 11 ሜትር ሄዷል። ወገኖቼ ምን እንደሆነ ታውቃላችሁ? ይሄ የሚመጣው የልምምድ የመዘጋጀት ብቃትን በመጨመር ነው። የመዘጋጀት ብቃትን ለዚህ እኮ ነው የምንጸልየው። ደጋግመን እንጸልያለን። 30 ደቂቃ የምንጸልይ ሰዎች 40 ደቂቃ እናደርገዋለን፣ አንድ ሰዓት እናደርጋለን። የምናነብስ ሰዎች አንድ ምዕራፍ እናነባለን፣ 10 ምዕራፍ እናነባለን። ከዛ አንድ ክፍል እንጨርሳለን፣ መጽሐፍ ሙሉ እንጨርሳለን። ዝግጅት ነው። መጽሐፍ ማንበብ እኔ አልችልም፣ ሩጫ መሮጥ እኔ አልችልም፣
ትምርታ ይገባኝ ምን ያልችልም እንትን አልችልም እኔ በነገሮች ውስጥ ስፖርት መስራት አልችልም ቢዝነስ እኔ አልችልም ወሻት ነው ተችላል የምትችለው ለዚያ ነገር ላሰብከው ነገር መዘጋጀት ከቻልክ ነው ታውቃላችሁ 300 ፓውንድ የሚቀንሱ ሰዎች ኪሎ እንዳሉ 300 ፓውንድ የሰውነታቸውን ክብደት መቀነስ የቻሉ ሰዎች በጣም ወፍራም ሆነው መንቀሳቀስ አቀቷቸው ከዛ በኋላ ወደ ጂምናዚየም በግዳጅ ገብተው የገቡበት ሲሰሩ ሲጀምሩ ታያላችሁ ሲሰሩ ታያላችሁ ከዛ ያሉ ከአመት በኋላ ምናምን ከንቴባሱ ሸንቃጣ ሆነው ሰውነታቸው ጠንክሮ ሁለንተናቸው ተለውጦ ታያላችሁ እነኚህ ሰዎች እኮ መጀመሪያ በጠይቋቸው 5 ሜትር ሮጦ አይደለም ተራምዶ ይደክመው ይሆናል በድካሙስ ሚቆይ ይሆናል 5 ሜትር እንደምንም ሲራመድ 10 ሜትር ሲራመድ 20 ሜትር ሲራመድ እያለ እየለመደ በዝግጅት ውስጥ በጣም ይገርም ስፖርተኛ ሆኖ ይገኛል ማለት ነው ወገኖቼ ሰው ናችሁ ከተዘጋጃችሁ የማትችሉት ነገር የለም እናንተ ወጣቶች ምንም ነገር ስትባሉ የምትናገሩት አንችልም አይሆንም እንዴ ሊሆን ይችላል የሰው ልጅ በተፈጥሮ ምንም ነገርን በመዘጋጀት በመለማመድ የሚኖረው ህይወት ነው ክርስትና በመለማመድ በመዘጋጀት የሚኖር ኑሮ ነው ሐዋርያው ጳውሎስ ለጢሞቴዎስ ሲነግረው የተፈተነ ራስን ለእግዚአብሔር ለማቅረብ ተገይላ የተፈተነ ራስን ማለት እኮ ለቦታው የሚመጥን ማንነት እንዳለ እንዲታወቅ አንተ ለዛ ነገር የሚመጥን ስብዕና ገንባ ማለት ነው ለዛ ቦታ የሚመጥን አስተሳሰብ ገንባ ማለት ነው ኢትዮጵያ ውስጥ ትልቁ ፕሮብሌማችን ትልቁ ሊደሮች ያጣንበት ምክንያት ለሊደርነት የሚመጥን አስተሳሰብና ዝግጅት ያላቸው ሰዎች የሉ። በዚህ አስተሳሰብ ያልተሞሉ ሰዎች ዝግጅት የማያደርጉ ሰዎች ወደ ስልጣን ይመጡና ቦታው የሚጠይቀው ማስተዳደር መምራት መወሰን ኃላፊነት መውሰድ እርምጃ መውሰድ ሲሆን እነሱ ግን ቦታው የሚጠይቀው ሳይሆን ሲመኙት የነበረውን ገንዘብ ማግኘት ሙስና መብላት ኑሮ መለወጥ ዝነኛ መሆን የሆነ ነገር ማግኘት ይሆናል ምኞት አይደለም ቦታው ላይ ፊት የሚያረጋው ቦታው ላይ ፊት የሚያረጋው ዝግጅት የሚያስፈልግ ለዚህ ነው ቦታው ላይ መጠነ መግባት ይሄንን ነው ቦታው የሚመጠነው ለምሳሌ ሚኒስተር መሆን ነው የምመጠነው ካልክ የሚኒስተር ዝግጅት ሊኖር ይገባ የሚኒስተር ዝግጅት ሳይኖር ሚኒስተርነትን ካገኘ ምኞትን መፈጸሚያ ነው የምታረገው በስብሰባ አበል ለምትበላው በመንግስት ባጀት የምትንቀሳቀሰው በዝነኝነት በስልጣን በአለቅነት የሚገኙ ምኞቶች ይውጡሃል ይዟል ነገር ግን ሚኒስቴር የሚመጥን አስተሳሰብና ብቃት አላማ ራይ ይዘ ከገባ ያንን መስራ ቤት 100% ተለውጣለ ምክንያቱም ለቦታው የሚመጥን ማንነት ስለሆነ የገነባው ያዘጋጀው የሰራው በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ ላይክ ያድርጉ፣ ሼር ያድርጉ፣ ኮሜንት ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደርሶ እንዲጠቀም ሼር ያድርጉት። እርሱም ለሌላ ሼር በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።